ሰላም ሰላም የተወደዳችሁ የዛጎል ቤተሰብ፣ አምላካችን ምሕረቱና ሰላሙን እንዲሰጠን እየተመኘሁ እንደተለመደው ለእናንተ ይጠቅማል ያልኩትን በካሮት ያለ ሜካፕ ፊቱን ጽድትና ጥርት እንዴት ማድረግ እንደሚችሉ ላወራለሁ ብቅ ብያለሁ። አብረውኝ ስለሆኑ ስለሚከታተሉኝ፣ አስተያየት ስለምሰጡኝ የዛጎልን ቤተሰብ በጣም ነው ማመሰግነው። ለዛጎል እንግዳ ከሆኑ እንዲህ ያሉ ጠቃሚና አጫጭር መረጃዎች በየጊዜው ለማግኘት ከታች የምትመለከቷትን ሰብስክራይብ የምትለው ምልክት ጠቅ በማድረግ የዛጎልን ቤተሰብ ይቀላቀሉ። ካሮት ለቆዳ እጅግ አስፈላጊ በሆኑና ማንኛውንም በቆዳ ላይ የሚወጣ ችግርን ለማከም በሚጠቅሙ በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ኬ ና በፋይበር የበለጸገ በመሆኑ ቀጥዬ የምዘረዝራቸውን በፊት ላይ የሚፈጠሩ ችግሮችን ለማከምና የፊት ቆዳ ጥርትና ጽድት እንዲል ለማድረግ የካሮት ስክራብን መጠቀም ቀላሉ የቤት ውስጥ መላ ነው። በሙቀትና በፀሐይ አብዝቶ በመጋለጥ የሚመጣን የቆዳ መበለዝን ለማስለቀቅ ይጠቅማል። ቡግርና ጠባሳውን ከፊት ላይ ጥርት አድርጎ ያጸዳል። የሞቱ የቆዳ ሴሎችን በማስወገድ አዲስና ጥርት ያለ ፊት እንዲኖረን ያደርጋል። በተለያየ ምክንያት በፊት ላይ የሚወጣ ጥቋቁር ነጠብጣብን ለማጥፋት ይጠቅማል። የፊት ቆዳ እንዳይደርቅና ተመጣጣኝ ወዝ እንዲኖረው ለማድረግ ይረዳል። ከፊት ላይ ሽፍታና ኢንፌክሽንን ለማስወገድ የጠራና የጸዳ ፊት እንዲኖረን ያደርጋል። ከምን ጋር ካሮትን ለፊት ጥራትና ውበት እንጠቀመው? እንደሚታወቀው ካሮትን መፍጨት ቀላል አይደለም። ጥሬውን መፍጨት ከፈለግን በመጀመሪያ በመፈቅፈቂያ መፈቅፈቅና ከትንሽ ውሃ ጋር በጁስ መፍጫ በመፍጨት ማዘጋጀት የሚቻል ሲሆን፣ ወይንም ደግሞ ካሮቱን በመክተፍ በአነስተኛ የፈላ ውሃ ውስጥ ጨምሮ ለአምስት ደቂቃ ያህል እንዲበስል አድርጎ በማውጣት ከነ ውሃው አንድ ላይ በቀላሉ ለመፍጨት ይረዳል። የፈጨነውን ካሮት ክዳን ባለው እቃ ውስጥ በማድረግ ፍሪጅ ውስጥ አስቀምጠን ባስፈለገን ጊዜ መጠቀም እንችላለን። እንዴት እንጠቀመው? አንደኛ፣ ካሮትና ሎሚ። ሎሚ በቫይታሚን ሲ የበለጸገ በመሆኑ የጠቆረ ቆዳን ለማንጣት፣ ከቆዳ ላይ ኢንፌክሽኖችና ጥቋቁር ምልክቶችን ለማጥፋት፣ በተጨማሪም ለስላሳና ጥርት ያለ እንዲሆን ለማድረግ ይረዳል። የካሮትና የሎሚ ውህድ የፊት ከለርን ለማሳመር፣ በፊት ላይ የሚወጡ እንደ ሽፍታ፣ ጥቋቁር ነጠብጣብና ማዲያት ያሉትን ለማከም ፍቱን መላ ነው። አጠቃቀሙ ከላይ እንዳልኩት የተፈጨ 2 ማንኪያ ካሮት ጁስ፣ አነስ ያለ ግማሽ ሎሚ ጨምቆ በአንድ ላይ መቀላቀልና በውህዱ ፊታችንን ተቀብተን ቀስ እያልን ማሳጅ በማድረግ ለሀያ ደቂቃ ያህል አቆይቶ በቀዝቃዛ ውሃ መታጠብ የሞቱ የቆዳ ሴሎች እንዲወገዱ ያደርጋል። ይህንም በሳምንት 3 ጊዜ በማድረግ በአንድ ወር ጊዜ ውስጥ ጥሩ ለውጥ ማየት እንችላለን። ሁለተኛ፣ ካሮትና ማር። ማር በጸረ ባክቴሪያና በጸረ ብግነት በሆኑ ንጥረ ነገሮች የበለጸገ በመሆኑ ማርን ከካሮት ጋር ቀላቅለን መጠቀማችን በፀሐይና በተለያየ ምክንያት የበለዘ ፊትን ለማጽዳት ይጠቅማል። በተጨማሪም አላስፈላጊ ወዝን፣ የሞቱ የቆዳ ሴሎችን ለማስወገድ ይጠቅማል። አጠቃቀሙ 2 ማንኪያ ተፈጭቶ የተዘጋጀ ካሮት ጁስ ከአንድ ማንኪያ ማር ጋር በማዋሃድ የፊት ቆዳን ተቀብቶ ለ15 ደቂቃ ያህል አቆይቶ ቅድም እንዳልኩት በቀዝቃዛ ውሃ መታጠብ። ይህንን ውህድ ለ3ና ለ4 ጊዜ መጠቀም የምንችለውን ያህል አንድ ጊዜ አዘጋጅቶ ማስቀመጥም ይቻላል። በሳምንት 3 ጊዜ ውህዱን በመጠቀም ንጹህና የጠራ ፊት እንዲኖረን ለማድረግ ይረዳል። 3ኛ፣ ካሮትና ኩከምበር። ኩከምበር እንደሚታወቀው ለቆዳ ጥራትና ውበት እጅግ ጠቃሚ በሆኑ ቫይታሚኖችና ሚኒራሎች የበለጸገ በመሆኑ ለቆዳ መንከባከቢያነት በሰፊው ጥቅም ላይ ይውላል። የመዋቢያ አምራች ድርጅቶች ኩከምበርን በሰፊው ለግብዓትነት ይጠቀማሉ። በቀጣዮቹ ጊዜያት ኩከምበር ለቆዳ ጥራትና ውበት ያለውን ጥቅሞች ለማዘጋጀት እንደምሞክር ከወዲሁ ልነግራችሁ ወደድኩ። የኩከምበርና የካሮት ስክራብ የሞቱ የቆዳ ሴሎችን በማስወገድ ፊትን ለስላሳና ጥርት ያለ እንዲሆን ለማድረግ ይረዳል። አጠቃቀሙ አነስተኛ ኩከምበር በመውሰድ በደቃቁ ከትፎ መፍጨት ወይንም ደግሞ ሰንጥቆ ከውስጡ ለስላሳውን ክፍል ማውጣትና ከተፈጨው የካሮት ጁስ ጋር መቀላቀል፣ ፊታችንን ተቀብተን ቀስ እያልን ማሳጅ ማድረግና ለ30 ደቂቃ ያህል አቆይተን በቀዝቃዛ ውሃ መታጠብ፣ በሳምንት 3 ጊዜ ለአንድ ወር በማድረግ ጥርት ያለና የጸዳ ፊት እንዲኖረን ለማድረግ ጥሩ መላ ነው። የተወደዳችሁ የማከብራችሁ የዛጎል ቤተሰብ የሚጠቅመውን መረጃ እንዳገኙ ሙሉ እምነቴ ነው። ቪዲዮን ከወደዱልኝ ላይክና ሼር በማድረግ ለሌሎችም እንዲደርስ ያድርጉ። አስተያየትና ጥያቄ ካለው በኮመንት ላይ ይጻፉልኝ። ደስ ብሎ ነው ማወራው። አመሰግናለሁ። አምላክ ሰላምና ምሕረት ያብዛልን።